سيهون تالاك دستان يمسراحشن نگراحشوالو بلو ملاكو لرنيو چونداب سراحشو زاري بغيتاحشن بمدهاني تاحشن بأي يسوس كرستوس يلدت باعلقن هموماً ودامي كنيو بات سفرا بمهيت باعلنونا دست يميسنيو باتن سرا النسرادن تولا غبيا درسنا زين متردو ያርጋችሁ متصطوت ያሳጣችሁ አሜን ሁሉ ጊዜ አይመሯችሁ ስጦታ አለ እግዚአብሔር ያሰማረው አሁን ደግሞ ካሳንቲ ሳካቢ ተገንተናል ይፍቱ አሁን እንደ ሀፍታሞች ልጆች ትምርት ቤት መሄዳለን እንመጣለን ያላችሁ ተስፋ ለየት ያለ ነው እግዚአብሔር ይመስገን አብነት አካባቢ ደርሰናል አሁን የተገኘው እንግዲህ በአዲስ አበባ ጎሮ የሚባለው አካባቢ ነው መነን አካባቢ ደርሰናል አሁን እንግዲህ የምንገኘው ሳሪስ አካባቢ ነው ሰሜን ሆቴል የሚባለው አካባቢ ደርሰናል አሁንም በድጋሚ መልካም በዓል እንላችሁ